ዮሐንስ የት ነህ አሁን? አሁን ከቀጥታ በመገኘው ከአሰበ ተፈሪ አንድ 30 ኪሎ ሜትር አለስብዬ ወደ አዲስ አበባ እየመጣ ነው ያለው። አሰቦት ቦርደዴ ሜሶ አለስያታለሁ። አሰቦትን አለስዬ ትንሽ ኪሎ ሜትሮች አለስያታለሁ። ወደ ኮራ የሚባል አካባቢ ነህ ማለት ነው? አዎ መሰለኝ። በኤግዛክት ላይ አላቀውም። በባለች መንገድ ላይ ነው ዛር ወም እያናገርኩ ያለሁት የሆነ አካ ነው። በባቡር መስመር እንደዛ ያለ ነው የሚሄደው። ከታች ወደ ላይ ስትመጣ ሜሶ፣ አሰቦት፣ ኮራ፣ ቦርደዴ ያለ አዋሽ ተደርሳለ። አሁን ባቡሩ የድሮ ባቡር ነው እንግዲህ አዲሱን አላቀው። የድሮ ባቡር አው ሜሶ ላይ ተሻገረ ያለ። እሺ። ውጥረት አለ ይባላል መንገዱ አሳሳቢ ነው የሚል ነገርም እንሰማለንና እስቲ ምንድነው የታዘብከው? ትናንት ነው ወደ ቁልቢ ሄድከው ዛሬ እየተመለስክ ነውና ምን አየህ ስትሄድ ስትመለስስ? በበዓሉ በርካታ የታጠቁ ኃይሎች ነበሩ። የክልሉ የልዩ ኃይል የኦሮሚያ ማለት ነው፣ እንዲሁም መደበኛ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ ሰራዊት፣ መትረየስ የጫኑ ፓትሮሎች፣ እንዲሁም ደግሞ ብረት ለበስ መኪና፣ ታንክ የሚመስል ብረት ለበሰው በጎማ የሚንቀሳቀስ መኪና፣ ብረት ለበስ ተሽከርካሪ አርሞርድ ቬሂክል የሚባል አዎ፣ ብረት ለበስ ሆኖ ከላይ መትረየስ ያለው ማለት ነው። እና ለበዓሉ በርካታ ህዝብ ይገኛል ተብሎ ነበር። እንደ በታህሳስ ወር በተለይ በጣም ብዙ ህዝብ ነበረ የሚገባው ያለው የጸጥታ ስጋትን በመፍራት በየአመቱ የሚመጣውን ያህል እንዳልመጣ ነው የተረዳሁት። በየመንገዱ የመከላከያ ሰራዊትና የፌዴራል ፖሊስ አባላት በየቦታው እንዲሁም ደግሞ በመኪና በፓትሮል አካባቢውን ይጠብቁታል። እንዲያም ሆኖ ግን በየመንገዱ 12-13 ዓመት የሚሆናቸው ህጻናት ሳይቀሩ በቃ መንገዱን ይዘጉና ድንጋይ ይዘው አቁም፣ እኔም ራሴ ያስቆሙኝ ሁኔታ አጋጥሞኛል። ያው ለከፋ ነገር የሚሰጥ ነገር የለም ስንላቸው ተበትነው ሄዱ። እንግዲህ በየአካባቢው እንደዚህ አይነት ነገሮች ያጋጥመሃል። ወጣቶች ደግሞ ይሄ የቁልቢ መንገደኛ የሚመለሰው ሲያዩ እጅ በማጣመር የተቃውሞ ምልክት የሚያሳዩበት ሁኔታ አለ። ውጥረት የነገሰበት አይነት እና ስጋት ያለበት ሁኔታ ነው ያለው። ድሬዳዋ ያሉ ሰዎችም አጋጣሚ የደወሉ ሁኔታ አለ። ውጠራም እያለ ቶሎ ዛሬ መውጣት እንደሚፈልጉ ነው የተረዳሁት። ቀጥሎ ቅዳሜና እሑድም ስለሆነ በተለይ በርካታ ሰዎች እዛው አሳልፈው የሚመጡበት ሁኔታ ነበረ። አሁን ግን ቶሎ ለመውጣት ፍላጎት እንዳላቸው ነው የተረዳሁት። ነጋሽ፣ ውጠራ ያልከው ለምሳሌ ለአድማጭ እንዲገባ ጦር ሰራዊትና ፖሊስ በየመንገዱ አለ ማለት ነው ወይስ እዛው ቁልቢ አካባቢ? በትክክል አሁን አጋጣሚ የመከላከያ ሰራዊት ነው ተገቢ ነው የማለት የመኪና ድምፅ ከተሰማ በፓትሮል ያለፉት እና በፓትሮል አሉ ይንቀሳቀሳሉ። በየቦታው ደግሞ የፌዴራል ፖሊስ እና የመከላከያ ሰራዊት አባላት ሆነው ጥበቃ ስራ እያካሄዱ ነው። ምን ይላል እንዲያው ምዕመኑ ሾፌሩ? በዚህ በዓል ጊዜ ደግሞ እንደማስታውሰው በየከተሞቹ ጥቃቅን ነገር የሚሸጡ ብዙ ሰዎች ነበሩ ለሚሄደውና ለሚመለሰው። እንዲያው ያነጋገርከው ካለ ምንድን ነው ስሜታቸው? ምን ይላሉ? በአጠቃላይ ስጋት ነው ያለው። በመንግስት ላይ ምንም እምነት የለውም ሰው። አሁን ምን እየተፈጠረብን ነው? ምን እየሆነ ነው? ወዴት ነው እያመራች ያለች ይች ሀገር? በከባድ ስጋት ላይ ነው ያለው። እንደውም በርከት ያሉ ሹፌሮች አናግሬ ነበር። ስራ ማቆም አድማ ሁላ ልናደርግ እያሰብን ነው ያሉ። የጸጥታ ኃይሉ ተገቢ ጥበቃ አድርጎ ዋስትና ይሆንናል የሚል ምንም አይነት አስተማማኝ ነገር የለንም የሚል ስጋት እንዳላቸውና ስራ ለማቆምም የምንገደድበት ሁኔታ ይፈጠራል የሚል ከባድ ስጋት ነው ያለው። በዚህ አጋጣሚም በመቀለ ዩኒቨርሲቲ ተገደለ የተባለ የዩኒቨርሲቲ ተማሪ ትላንትና ቀብር እንደነበረ ነው የሰማሁት ድሬዳዋ። እና ወጣቶች ለየት ያለ የተቃዋሚ ፓርቲ እዚህ አገር ውስጥ የማይንቀሳቀሱ ቲሸርት ለብሰው ሁላ ተቃውሟቸውን እንደገለጹ፣ ግን ምንም አይነት ረብሻ እንዳልነበረ በሰላም እንደተጠናቀቀ ነው የሰማሁት። ይሄ ቲሸርት የማን እንደሆነ አይታወቅም ነው ያልከኝ? እንደነገሩኝ የኦነግ ይመስላል ነው። ሙሉ በሙሉ አርማውን ያጠቃለለ ባይሆንም ግን ተምሳሌትነቱ የኦነግ ይመስላል ነው ያሉ። አላየኸውም አንተ? እኔ አላየሁትም፣ አልደረስኩም ነበረ። በጣም አመሰግናለሁ ዮሐንስ ገብረ እግዚአብሔር፣ እንደተለመደው ለሰጠህን አስተያየት። እንግዲህ በሰላም እንድትገባ እንመኛለን።